እግዚአብሔር ሁሉን ጥለ ናሲለ ለትርፍ ነው በሰው አይምሮ ወይም በልምድ ነው አይምሮ ያጣን ቢመስለንም በመጽሐፍ ቅዱስ ላይ ግን ነፍሱን ለማዳን በራሱ እውቀት የፈለገ ሰው ያጣታል እግዚአብሔር በሰጠው ፕሪንስፕል ደግሞ ያጣት ግን ተመልሶ ምናደረጋታል ያገኛታል ስለዚ እግዚአብሔር ዓላማው አንተን ለመጥቀም ብቻ ነው ግን ምንድነው እኛ የራሳችን ውጅደም ራሳችን ማኔጅ ያደርግንበት ራሳችንን ያዳንበት የራሳችን ትሬኒንግ የራሳችን ልምምድ የራሳችን ኤክስፒሪንስ አይለቀንም ለምንድን ነው ያ እንደገፈዋለን ከዛ ግን ፋይናሊ ብንሄድ ብንሄድ ያሰብነውን ነገርም አናገኝም ለምን ማግኘት የሚባለው ነገር በቁሳዊ ነገር የጨበጥነው ነገር ሳሁን በልብ ያረፍነው ነገር ነው እግዚአብሔር በዚህ አቅጣጫ ነው እኛ ሊያሰርፈን የፈልገው ስለዚህ ብዙ ሰዎች ጨብተው አጠዋል አላቸው ግን ደሆሽ ናቸው ምናልባት በቪላ እና በተላለቅ ብራንድ በሆነ መኪና ሊኖሩ ይችላሉ ግን ደሆሽ ናቸው መንቱ ጠቃቸው መልስ የለም። እርግጠኛ ነው ሄዳችሁ በጣም ባይደገኘ በምትቀኑበት ቤትና አካባቢ ያለን ሰው ረግተዋል የትሉት ጥያቄ መልስ የለው እኛ ስለዚህ እግዚአብሔር ሊያሳርፈን ነው የሚናገረው እና ያን ደግሞ ለማሳረፍ ደግሞ የሚፈልገው በመጀመሪያው አንተ ኑሮውን ታገለግላ ግን አንተን የሚያገለግለ ሰው የለም እግዚአብሔር መቼም ያንተ ኑሮ አገልግሎ ያቅም ሰርፍ የሚያደገው አንተ አንተ በራስክ በህይወታችን የሚያሳርፈንን ውጅደም ካገኘን በቃ ከኑሮም ከሁሉም በላይ ከፍ ብለን ወጣለን ስለዚህ ሁሉም ነገር ተራ እንደሆነ እናገኛለን ስለዚህ እግዚአብሔር እኛን ሊያገለግለን ሲፈልግ ኖ ኖ እግዚአብሔር ወይኔ የጎደለኝ ገንዘብ ነው እኔ የጎደለኝ ሚስት ነው እኔ ጎደለኝ ቤት ነው እኔ የጎደለኝ ይሄ ነው እያለን የምናሳየው ሌላ እኛን ጎዳን ብለን ግን ያልጎዳንን ነገር ነው የምናሳየው ምንም ዋጋ የለውም ቁስልን ቢፈውሰው አልተገለገልክም ስለዚህ እግዚአብሔር የመጀመሪያ ሰርፍ የሚያደርገው ያንተን ሪል ማንነት ነው አሜን ስለዚህ ዛሬ ምንማረው ምንድን ነው ነገሮችን ከልብ ምን ማድረግ መፈለግ ነገሮችን ከምን ከልብ መፈለግ ከልብ ስንል ካንተ ሪል ማንነት ካንተ እውነተኛው ማንነት ተነስት አንተ የፈለከው ነገር ነው የማታጣው አንተ ስንል ሁልጊዜ ሮን የሚታየው ውጫዊ የሆነው ማንነቱ አለ ከዚህ ከማየውና ከነፍሴ ከፊዚካል እና ከጆሮዬ የመጡብኝን ፍላጎቶችን አይደለም ሰው ሮን ፈለገ የሚባለው በአይምሮዬ ወይም በስጋዬ በማየውና በምሰማው ነገር ዝም ብሎ መሻት የሚባል ነገር የተፈጠሩብኝ ሮንግ ዲዛይሮች ፍላጎቶች አሉ እነዚህ ፍላጎቶች ከኔ እውነተኛ ፍላጎት ካልወጡ ለሆነ ወር ለሆነ ሳምንት ልፈልጋቸው ልሻቸው ፈልጋለው እሞክራለው ግን ከኔ ጋር የተጣበቀ ስላልሆነ የሆነ ነገር የሚያታግለኝ የሚፈልገው የሆነ ቻለንጅ ካለ ቅጭራሽ እንደፈለግኩ ሳላስበው ጥያቸው እወጣለሁ አልፈልጋቸውም ስለዚህ ባገኛቸውም ባላገኛቸውም ዝም ብዬ በሆነ ሁኔታ የገቡብኝ ፍላጎቶች ናቸው እንጂ ከእውነተኛ ከኔ ማንነት ከዲዛየር ከእውነተኛ ከልቤ የወጡ ፍላጎቶች ስላልሆኑ ዋጋ አልከፍልባቸው አልሻቸው ስለዚህ ብትንትን ያለ ሀሳብ ስላለኝ የትኛውን ፈልጌ እንኳን አችፍ እንደማድረግ አላቀው ስለዚህ አሁን ምላችሁ ነገሮችን በእግዚአብሔር ፕሪንስፕል ውስጥ ሰው ከእውነተኛ ማንነቱ ከልቡ የፈለገውን ነገር አያጣው ይህ ህግ ነው ይህ ለማንም ሰው የሚሰራ ህግ ሰው ለተባለ ፍጥረት የሚሰራ ነው ስለዚህ ዛሬ የመጀመሪያው ነገር ዝም ብለን ያገኘነውን ነገር ከመፈለግ ያያነውን ያማረንን ያሻንን ፊል ያደግነውን ነገር ሁሉ ከመፈለግ ወደ እውነተኛ ዲዛይራችን ወደ እውነተኛ ፍላጎቶቻችን ወደ እውነተኛ ምርጫዎቻችን ፍላጎቶቻችን ብንመጣ ያለምንም ረዳት የምትፈልገውን ነገር ታገኘዋል ገቨርን የምትደረገው የምትገዛው የምትኖርለትም ዋጋም እየከፈልክ ያለው ከእውነተኛው ማንነትህ የፈለግከውን ፍላጎት ነው ሰው ከልቡ ተነስቶ የፈለገውን ነገር ሞት ቢሆን አያጠው መሞት ቢሆን አንዳንድ ሰዎች እንደዚህ ሱሳይድ ያደረጉ የሚባሉ ሰዎችም ሁልጊዜ ስናስብ የሆነ ታይም የሆነ ታይም ሲሞቱ በዛ አይደለም በሆነ እድሜያቸው ሶስት አራት ጊዜ ከተፈለገ ፍላጎት ውስጣቸው እየሞከሩ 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 በሆነ አርቲፊሻል በሆኑ ፍላጎቶች ወይ በማዘን ወይ በመፈለግ ነገሩን ይተዉታል ያቆሙታል ግን ውስጣቸው እነሱ ውስጥ የተተከለ ክፉ ከልብ የመነጨ ሀሳብ ስለሆነ የሆነ ጊዜ ና ሲመጣ ለዛ ነገር ኮሚትድ ሆነው ወይም ደግሞ ለዛ ነገር አድርገውት ሲሞቱ ታያቸዋላቸው ስለዚህ ምንድን ነው ምላችሁ በምንም አይነት መንገድ በምንም አይነት ሀሳብ እግዚአብሔር አባታችንም ወይም መንፈስ ቅዱስም የሚስ የሰጠን የእግዚአብሔር ቃልም የእግዚአብሔር መንፈስም የሚያገለግለን የሚረዳን እንዴት እንደምንለምን አናቅ አደለ እንዴት እንደምንሻ አናቅም? ለምን ብዙ ነገር የምንሻው ነገር ስላለ ግን ለእኛ ተስማሚ የሆነውን ፍላጎት ግን ላናቅ እንችላለን ተስማሚ የሆነውን ፍላጎቶቻችን ለእኔ ለሳሚ ለዛግ ለአብዲ ተስማሚ የሆነውን ፍላጎት ሪል ማንነት የሚያውቀው የፈጠረን የወለደን ወላጅ አባታችን ነው ወላጅ አባታችን ሲፈጥረን ለምን እንደፈለገን ያውቃል ኦሪጅን ለምሳሌ እድሚያስን ምንድን ያለው ገና ከመወለድ በፊት ገናት አፀን ከመምጣት በፊት እኔ ስለአንተ አላማ አለኝ ስለዚህ እግዚአብሔር አስተምረው የሚለው አሁን ላየው ዲዛይር ሳይሆን ለተፈጠረበት አላማ ዲዛይር እንዲሆነው ምን ያደገዋል ያስተምረዋል ስለዚህ መንፈስ ቅዱስ የሚያግዘን በህይወታችን ላይ ሺ ነገር ይህን ስንል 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 እየባከንን እንዳንኖር ለሪል ዲዛይራችን ለተፈጠርንበት እውነተኛ ዓላማ ፍላጎት እንድንኖር ወርድን ወይም ጥበብን ምን ያደርገናል ያካፍልናል መጽሐፍ ቅዱስም እንደ እግዚአብሔር ፍቃድ አንዳሽ ብትለምኑ ነው የሚለው አደለ እንደ ፍቃዱ ምንድነው የእግዚአብሔር ቃልም የሚያግዘን ወደ ትሩ ዲዛይር ወደ እውነተኛው ዲዛይር ምን እንድናደረግ እንድንመጣ ግን ይሄ ዓለም ሁሉም ቢዝነስ ሁሉም ስርዓት የሚገነባው የምታዩት ነገር በሰው ልብ ላይ ነው ዲዛይር ክሬት ማድረግ ነው ፍላጎትን መፍጠር ነው በጥላቻ ቢሆን በውድቀት ቢሆን በተለያየ ነገር የሚመስሉ አንተን ከፎከስ ከራስ ውጭ ሌሎች ነገር የሚመስልህን ነገር እየፈለግ ጊዜን ምን ልታደረግ እንድታባክል ከዛ የሆነ ነገር ሲያምር የሆነ ነገር ቱማለ የሆነ አመት ትከፍላለ ስትጨብጠው ያስጠላል የሆነ ነገር ይመጣባ የሆነ ነገር ትፈልጋለ ለምን ካንተ ጋር ተስማሚ የሆኑ ነገር አይደለም እየፈለክ ያለው ያማረህ ነገር ነው የሆነ በቀለ የሆነ ነገር ክሬፍ የሆነ ፍላጎት የፈጠረብህ ነገር የተፈለክ ነው ከዛ ፍላጎት ወይም ደሞ ነገሮች ተፈጥረው ከውጭ የመጡ ፍላጎቶቹ ለኢንፍሉዌንሶች ሁሉ ጊዜና ሰዓት ጠብቀው ብትሄድ የምታገኛቸው ማጸነባቸው ለምን ከእውነተኛው ማንነትህ ወጥቶ የመነጩ ፍላጎቶች ስላልሆኑ ተጫርሳቸዋል ልክ አንድ ሰው ሴክሽዋል ዲዛይር ኖሮት ሴክሽዋል ዲዛይርን ከፈጸመ በኋላ ነገሩን እንደማይፈልገው ሁሉ ማለት ኢንስፓር የሚያደርጉ ተወቶች አሉ አንተና እናኔን ኮንትሮል አድርገው ለሆነ ነገር እንድንሄድ ራሳችን ኮንትሮል የሚያደርጉ ተወቶች አሉ ግን እነሱን ነገር ካገኘ ናቸው በኋላ ግን ነገሮቹ ያስጠሉናል አንፈልጋቸው ይሄ በሞባይል ሊሆን ይችላል በሆነ እቃ ሊሆን ይችላል በቤት ሊሆን ይችላል በመኪና ሊሆን ይችላል ነገሩን እስክትፈልገው እስክታገኘው ድረስ ረፍት የለው ከዛ ትፈልገዋለ ግን ካንተ የወጣ ሰሆን ተጠለዋለ ተረሰዋለ ራሱ አሁንም በሁሉ የህይወታችን አቅጣጫ ሰክሰስፉል የምንሆንበት ነገሮች ሁሉ ተረጋግተን በመንፈስ ቅዱስ እርዳታ በእግዚአብሔር ቃል ትምህርት ቱ የሆነውን እውነተኛ የሆነውን ፍላጎቶቻችን ከልብ ፈንቅለን ከወጣን ረዳት አያስፈልግህም ከእውነተኛ ፍላጎትህ የመጣውን ነገር ይሉንታ የለበትም ፍርአት የለበትም ሼም የለበትም መሰናክል የሚባል ነገር የለበትም ልታገኘው እንደምትችል ከእውነታ ሳሁን ከልብህ ምን ታደረጓለ ታውቀዋለ ስለዚህ ምን ታደረጋለ ምንም ያለ ምክንያት ያንን ነገር የሚገነባ ያንን ነገር የሚያሳድግ ስፍራ ላይ ብቻ ነው የምታገኘው ከዛ ያንን ነገር የምታገኝበትን ነገሮች ብቻ ነው የምታንኳኳ የምትፈልገው ከዛ በዛ አቅጣጫ በየለቱ በየሰከንዱ በየቀኑ እያደግ እያደግ ነገሩ በአንተ ውስጥ እየተገለጠ እየተገለጠ ትልቅ እየሆነ ይመጣል ስለዚህ ዛሬ ብዙ ነገር መፈለግ ብዙ ነገር መሻት ብዙ ነገር ላይ መሯሯት ሳሆን የሚያስፈልገው በመንፈስ ቅዱስ ውስጥ ሆናችሁ ለምትፈልጉት ለእውነተኛው ፍለጉት ጥቂት ብትቀመጡ ሁሉን ነገር ታሸንፋል አንድ ሰው ለዚህ ነው ኢየሱስ ክርስቶስ አጥብቆ ሰው ከልቡ ለሚፈልገው ነገር ምንም ነገር እንደማይከለክለው ለዚህ ፈልጉ ምን ታደረጋላችሁ ፍላጎቱ ይንር እንጂ እውነተኛው ዲዛይሩ በአንተ ይወጣ እንጂ የማታገኘው ነገር የለም ያላገኘው ነገር ሁሉ ከሆነ ከረሳኸው ያስለቀሰቅ ከሰው ዲዛይር የመጣ ነው እንጂ ከአንተ ልብ ይወጣ አይደለም ኢንቫሮንመንት ወይም አካባቢ ጓደኛ የፈጠረበህ አርቲፊሻል ፍላጎቶች ናቸው ከዛ ትንሽ መሰናከል ስላለ ኦፕሽን አለ አትፈልገው አትገኝም ልብ ነገር ያለ ኦፕሽን ነው የምትፈልገው አታስም ልትሞት ትሞት እንጂ አታጣው ሰማይና ምድር ያልፋል አንተ ልብ ውስጥ ያለው ነገር ሳይፈጸም ያልፋል ኢቨን ምድር መቆየት ካለባት ራስ ያቆያታል ልንገራችሁ ፈልጉ እንጂ ግን ምንድን ነው ሁላችንም አርቴፊሻል ፍላጎት ላይ ነው ሰፈር እያደረግ ነው ያለነው ነው ነው እከሌ ሲያደረግ ብቻ ስላረግከው ታደረገውና ከዛ ካጣው ልክ እንደ አቤም ማለት ነው አብም እኔ ልጅ ስድስት ዓመት ልጅ ነው የማያለቅሰው ነገር የለም ሁሉን ነገር የመመዘን ፍላጎት ስለሌለው በማያለቅስበት ነው የሚያለቅሰው ማለት አሁን ነሳሌም ኳስ ሲሄዱ ካልጫወቱ ብሎ ያለቅሳል ማለት ለሚሄዱ እንጆ የሚያስበው እንጂ ፍላጎቱ ትክክል ጤናማ አይሁን አይሁን ምን ያደረገው አያቆም ያየውና የተመለከተው የሰማው ነገር የእሱ ይመስለዋል አሁንም እኛም ልክ እንደዚህ ነው ለእኛ ይስማማ አይስማማ አናቅም ሁሉ እንፈልጋለን እናለቅሳለን ብናገኘውም ደግሞ ከሰከን አሁን ጠዋት ላይ እንቁላል እንገዛ ስንሄድ እያለቀሰ እንትን ቃዛ ጋዛ መቀረጫ ጋዛ ለኔና ለጓደኛዬ ብለ አብዲ መኪና ላይ ጥሎት ነበር ግን ያለቀሰው ለቅሶ እንደ ትልቅ ለቅሶ ነው ያለቀሰው በፍጹም እውነተኛ ዲዛይን ይመስላል ግን ከሱቋስ ከበረዲ ድረስ አለቀ ልክኛም ። አርቲ ብዙ ነገሮችን ዋጋ ምንከፍለው ለሰው ልጅ የሚያስፈልገው በቃ እውነተኛ አንተ እግዚአብሔር ገና ከእናት ማጸር ከመጣት በፊት ስለ አንተ የሚያቀውን ስለ አንተ የሚረዳውን ያንን ነገር አውቆ ያን ዲዛይር የሚያደርግ ሰው እሱ የተባረከ ነው እሱ የተባረከ ነው ሌላ ነገር ያስፈልገው እውነተኛ የእግዚአብሔርን ነገሮች ሁሉ አግኝቶ የፈለገ ያንን ያገኘ ሰው ያ ማግኘቱ ነው ተዳሩን የሚጠብቅለት ቢዝነሱን የሚጠብቅለት ጤንነቱን የሚጠብቅለት ሁሉን ነገር የሚያሳርፍ ይህ ነው ስለዚህ የመጀመሪያው ነገር መንፈስ ቅዱስን ጠይቀው ለማይጠቅመኝ ለማይበጀኝ እንደ ሰካራም ዝም ብሎ ከሚያኖረኝ ራሴን ዝም ብሎ ከሚያጣደፈኝ ሀሳብ ነፃ ለውጣ ሄልፕም ተንበርክከ ጸል ትሩ የሆነውን ዲዛይሬን አይደንቲፋይ እንዳደርግ ለዚህ ነገር ኮሚት እንደሆነ ክሊር የሆኑ ሀሳቦችን እንዳውቅ እርዳኝ አንዱ ዋይዝ ጥያቄ ይሄ ነው በሕይወታችሁ ላይ ከልብ ከአንተ ከራስክ ከአንተ ፍላጎት ከእውነተኛ ማንነት የወጣውን ፍላጎት አታጣው በኋላ እስክብቻ አሳያቸዋል። እውነተኛ ትቁ የሆነ ምንም አይነት ሪዘርቬሽን የለበት ፊር የሌለበት ምንም አይነት በቃ እውቀት ማጣት የሌለበት ፍሎ ዊዝደም ያለበት ፍላጎት ሰው ከልቡ እግዚአብሔር ህጠውን ነገር አውቆ ከፈለገ በቃ ይህንን ከማግኘት ወዷ ላይ ስለዚህ የመጀመሪያው ዲዛይርን ፍላጎቶቻችንን በቃ ይለም እኛ በጥበብ ተወልደናል ከጥበብ አለም ውስጥ የመጣ ነው ግን በእግዚአብሔር በተወለን በጥበብ አላደግንም ስለዚህ በይላ ጥበብ ስፖይል ሆነናል ተመረዘናል ለራሳችን ስተናል ፍላጎቶቻችን እራሱ የሚዘገንን ነው እግዚአብሔር እኮ ያውቋል አንዳንድ ፍላጎቶችን እኛ ስንል ኢን ሪዛልቱን እግዚአብሔር ያውቃል ስለዚህ ነው እግዚአብሔር ታው ሚለ ለምን አመትም ቢቆይ የመጨረሻ ራቁት እንደምትቀር ያቀዋል ለሰው ቀን የምትመስል መንገድ ላይ ተባለ ለዚህ ነው ስለዚህ ፍላጎቶችን አናቅም ለዛሬ መልበሳችን ነው ምናየው ለዛሬ መቅረታችን ነው ዛሬ የሚሰጠንን ኮንፈርት ብቻ ነው የምናስበው ግን ይሄ ኮንፈርቴ ኢንድ ምንድነው ነው አናቅም አንረዳም ፊሮፍ ጋድ የለንም እንዳንማርም አናቅም አንሰማም ፍላጎቱ ብቻ አስክሮናል ስለዚህ ሄደን እንገባለን የሆነ ታይም ላይ ራጎትን ያስቀራል አለኝ የምትለው ሁሉ ነው የትኛዋ ግን ፍላጎት የት እንደደረሰች አታቀውም ኢቭን በምን እንደተቸገርክ እንኳን አታቀውም? ስለዚህ መንፈስ ቅዱስ በጣም ቅን የምትመስል በስጋ ቅን ለራስ ጥሩ የምትመስል ከእግዚአብሔር አልመጣውን ዲዛይር እንድትለይ ነው አስተማሪ መንፈስ ቅዱስ በአንተ ውስጥ ያለው አጥሎን ደግሞ የእግዚአብሔር ብስል ማይ እንደሚያስፈልገው ይህ ነው አሁን ሰዎች የበሰሉ አይምሮ ሲኖራቸው ከመንፈስ ቅዱስ የሚማሩ ሰዎች ሲኖራቸው ስም ብለው ዲዛይርን አያስተናግዱ አይጋባባቸውም ያቃሉ ከውስጣቸው ኑሮን የሚጀምሩት በማየት ሳሆን ከውስጥ የሚነዱት ከውስጥ ከእውነተኛ ፍላጎቶቻቸው ጋር የሚመጥን ነገር ነው አሶሴት የሚያደረጉት እንጂ ሁሉን ነገር አይመኙም ሁሉ ነገር አይፈልጉም ስለዚህ ከልብ የምትሻው በትጋት የምትፈልገው ማለት ከልብ የፈለከው ነገር ነው ከውስጥ ያመነጫውን ነገር ነው ካንተ ውስጥ የተጀመረ ነገር ነው ስለዚህ ካንተ ውስጥ የማይገባ የማይደቅምክ ሀሳብ ተተክሎ ፍላጎትን ትጋትን ለማይጠቅም እንደረገ እንዲያደረገ የመጀመሪያው ለሚበጅ ለሚጠቅምህ ነገሮች ሁሉ እንድትማ መንፈስ ቅዱስን ስቅ ብላችሁ ተማሩ ከዛ ባይብልን መማር ባይብል ስኩል መማር በእግዚአብሔር ቃል መሞላት በመንፈስ ቅዱስ መጸለይ ማለት ሌላ ነገር እኮ አይደለም እግዚአብሔርን አይደለም እኛን ዲስትራክት ከሚያደርጉ ሀሳቦች እራሳችን እናደራል ክሊር ወደ ሆነው ወደ እግዚአብሔር ሀሳብ ልባችን እንዲያርፍ ልባችን እናቀናለን መጽሐፍቶች ሁሉ የእግዚአብሔር መንፈስ ያለባቸው ናቸው ልብን ለማቅናት አያችሁት ልብ ለምን እርምጃ የሚወሰነው እንደ ልብ ሀሳብ ስለሆነ ልብን ልምን ለማድረግ ወደ ነው የሚቀነው ወደ እግራና ወደ ቀኝ አይደለም ወደ ቤትና ወደ ፒያሳ አይደለም ወደ ገንዘብ ማጠጥ አይደለም ልብን ማቅናት ማለት አንተ በልብ ስለምታስባቸው ሀሳቦች ከዛ ነው ነገር የሚጀምረው ሮንግ ዲዛይር እንዳትጸንስ የምትሞትበትን ሀሳብ እንዳታገኝ የምትወድቅበትን ሀሳብ እንዳትጸንስ ሀሳብ እንዳያጋባው ሁሉ ነገር የሚመስል አያቸው አሁን እኔ እናንተ መንፈስ ቅዱስ ያለብን ሰዎች ከዚህ ዓለም ሰው የምንለየው በዚህ ነው የምዚህ ዓለም ሰዎች የሚለዩት እንደ ግሪን ነገር ይሁን የሚበላ ይሁን የሚጠጣ ይሁን በዓለም ዘንድ ይሁን እንጂ ወደ ኋላ ይነው ጨፍ ነው የሚገቡት እኔ እናንተ ግን ከፐርፐስ ጋር እግዚአብሔር ከሚወስጠን ከእውነተኛው ዓላም ጋር ጋር ሙቭ የምናደረግ ሰዎች ነው እዚህ ነገሮችን ከማናቸውም ሰዎች እንደሚያውት አንመለከትም እችን ዓለም ገንዘብ ራሱ ሰዎች በሚያውበት መንገድ አናይም ስልጣንን ሰዎች በሚያጉበት መንገድ ናይ ለምን እኛ የነገሮችን እውነተኛ ትርጉም የምንረዳ የምናቅ ሰዎች ነው ስለዚህ የመጀመሪያው ነገር በሚቀጥለው በዚህ ሁለት ሺ በህይወታችሁ ላይ የምታገኙትን ነገሮች ሁሉ ለመወሰን ምን ይፈጠራል ሎተሪ ገንዘብ የሚባሉ ነገር ታውት ገንዘብን ከልብ ፍጠረው ስራን ከውስጥ አስቀምጥ ትዳርንም ከውስጥ የምትኖረውን ነገር ቁጭ አር ያላየውን ነገር ስለማትኖር ማለት ነው አንተ የምትሆነውን ነገር ከልብ አስቀምጥ ከዛ በትዳር ውስጥም በቢዝነስ ዓለም ውስጥም በአገልግሎት ውስጥም በሪሌሽንሽፕ ውስጥም አንተ ልትሆን ያለውን ነገር አይተ ነው የምትኖረው ግን ምንም ነገር ሳታይገን ምንም ነገር አትሆን ምንም ነገር ምናልባት በነገሩ እንደ አጋጣሚ ትኖርበታል እንጂ የሚስ አሳይመንቱን ያገኘው ከአንተ ስለሆነ የማታቀው ውጤት ውስጥና የማታጠው ሪዛልት ውስጥ ትገኛለ ጎርፍ እንደወሰደው ሰው ማለት ነው። አንድ ሰው ፈር ከዚህ ሰፈር ጎልፍ ወስዶ የሆነ እንደሚተፋ ማለት ነው። የሆነ ሀገር ልትገኝ ይችላል ስትነቃ። ዲ ዛሬ ዘል ነበር ሲባል አይ ነው በልቡስ እየዘነበው ያለው ጎርፉን አናቀውም የሆነ ቦታ ታገኘዋል። ግን በፐርፐዝ ላይ ስቲክ እንድታረክ ቀላል ሰው አትሁን። ዝም ብላችሁ የምታስቡትን ነገር እንዳትበላ ማለት ነው። እኔ ፕሮፌቲካል ካለ ነገር ላይፋችሁ እንዲቀየር ካስፈለጋችሁ ነገር ሁሉ እናንተ ጋር ነው ማንም ሰው እጅ የለም አገር ላይ የለም ፖለቲከኛ ጋር የለም ያለም ባንክ ጋር የለም ትራምፕ ጋር የለም ማንም ሰው ጋር የለም ያለው አንተ ጋር ነው የትኛውም ማገር ኖረ አንተን ቢልድ የሚያደርገ ነገር የለም በጣም ቤስት ቦታ ላይ ሄዳችሁ ባገኛችሁ የምትናፍቁት እስክትገኙ ድረስ ነው ከተገኘችው በኋላ ነገ? ምንም ነገር የለም ምንም ነገር የለም ይሄ ነው ወይ ከፈልኩልህ ይሁን ለጎ ትራቭል ለዚህ ነው ወይ ትላላችሁ መዝናናት ማሸነፍ ሁሉን ነገር ከመፈለጋችሁ በፊት የመጀመሪያው ነገር ጌታ ኢየሱስ ክርስቶስ እንዳስተማረ ጽድቅና መንግስቱን ፈልጉ ጽድቁም መንግስቱም ያንተ እግዚአብሔር ሁላችን አባታችን እኔእናንተን የፈጠረበት ሪል ኪንግደም የንተና የኔ ህይወት ትርጉም ያለው ዛጋ ስለሆነ በዛ ውስጥ ራስን ከለየክ እና ካወቅ ከዚህ ዲዛይር ከዚህ እይታ ከዚህ መሻት ውስጥ ከተገናኘ በጣም ቀላል እና ብዙ ጊዜ እኔ እላለሁ በዚህኛው አለም ላይ ልፈልግ ሁሌ ማስበው እሱ መሻትና የሆነ የለኝም ብሎ ጊልት ሆኖ መፈለግና ነፃ ሆነ ከጊልት ነገሩን መሻት ተለየ ነው አሁን ሁሌ ጊዜ አንድን ነገር ማስበው ስለ ከሰሰኝ ስለ ሌለኝ አርማት እኔ እንደፈልገው ሁሉ የምጻልየው ማለት በእግዚአብሔር መንፈስ ወኝ ማሳልፍ ከዛ ከፈለጉት በኋላ ለራሴ ያጨበጭባለሁ በቃ ውስጤ ልክ ሲሳል አቋል ነገሩ እንደሚሆን ማለት አሁንም በላይፋችን ላይ በኑራችን ላይ ከእውነት ከልባችን የፈለግነው ነገር ስለሆነ የሚሆነው በነፍስክ በአይምሮ በሰው ደረጃ የለኝም ያልከውን ነገር ቶ እሱ ቢመጣም ለውጥ የለው ማለት እሱ በፈተና በተለያየ ቻለንጅ የምትወራስ ሰው ሳይደፋ አንተ የምትሆነው ጊዜ ሲቆይ ራሱ አትፈልጉ ስለዚህ አንድን ነገር ሲንግል ማይንድ ኦፕሽን ሳይኖረ ይሄ ነው የእኔ ፍላጎት ብለ ካሰብከው ታገኘዋለ ግን ሁለት ሀሳብ ብታገኘውም ባታገኘው ዝም ብለ ጥቂት ርር ምናም ብለ ብታስበው ነገሮች ሁሉ ምርጫ ስላለ ተተዋል ስለዚህ ዛሬ አይምሯችሁን ወደ አንድ ሀሳብ ብቻ ፎከስ እንድታደረጉ አግዛቸዋል አስተምራቸዋል ምንድን ነው የምትፈልገው አሁን እርግጠኛ ዛሬ መንፈሳዊ ነገር ቸርችን የመጨረሻ ይኔ ፍላጎቱን በ አድጊብ የእግዚአብሔርን ቃል የኔ ላይፍ ነው ብላችሁ ትፈልጉታላችሁ ላይ መስለ ይችላል ለምን እግዚአብሔርን ቃል የሚፈለጋችሁበት ብዙ ፋክተሮች ሊሆን ይችላል ምክንያቱም ብዙ ቻለጆች ስላለ ምን የምናሸንፈት ምንጨ ስለለን እስኪ በመንፈሳዊ ነገር ምን እናደርገው እንሞክረው ብለን እናስባለን አንደኛ ደግሞ የምንወደው ጓደኛ ምሆን ካለን ለጓደኛችን ብለን ልመጣ እንችላለን ያ ደግሞ ምን ሄድበትም ዜሮ ኦፕሽን ስለሌለ ቸርች መተን ጊዜ እናሳለፍ ፌር ነው ለኛ ስለዚህ የተሰናክልበት ነገሮች ሁሉ ከልባችን አልፈለግንበት ነገር ግን መንፈሳዊ ነገሮችን ሁሉ ይህ የኔ ፍጻሜ ነው ይህ የኔ መንገድ ነው ይህ የኔ ጎዳና ነው ብለ ካሰብክ ሰማይና ምድር ቢናወጥ ማንም የከናወን የለም። ግን ይህንን ነገር ሰው ከልቡ ከፈለገ ወደ ፈለገውን ነገር ነክ ያደረጋል ያንኳኳል ያንኳኳል አለት ቢሆን ይሰነጥቀዋል ውሃ ቢሆን ይራመድበታል እሳት ቢሆን ይራመድበታል በቃ አለቀ ስለዚህ ይህንን ነገር እስክታገኙ ድረስ ከእግዚአብሔር መማር ራስን ማረጋገጥ ያስፈልጋል አለበለዛ ይህ ዓለም ከዚህም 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 እያሉ አርቴፊሻል በሆኑ ፍላጎቶች እዛ አራት ዓመት ሶስት ዓመት ሁለት ተመስተን ሁሉን ነገር አየር ላይ ስትዘግን ታላሳልፋለ ማለት ስለዚህ ፍላጎቱህን ከውስጥ የወጣውን ነገር የምትፈልግከው ነገር እንዳንተ የተረጋጋ አሸናፊ ሰው የለ ስለዚህ በመጽሐፍ ቅዱስ ላይ በነገስት መጽሐፍ ና መሰሉ የተሳካላቸው ሰዎችን ሁሌ ነገስታቶችና ወይ አለቆችን ነገር አንድ ሴንቴንስ አለ ነገሩን ከልብ ፈለገውና ተከናወነለት የሚል ቀራለ ብዙ ፍላጎት ሀብታም የመሆን ፍላጎት ቢዝነስማን ፍላጎት አገልግሎት ፍላጎት የሆነ መሻት አለ ማለት ግን ከልብ የፈለግከው ነገር ላይ ትሳካለ ይቀራለ የመጀመሪያው ነገር ላሳያችሁ ሁለተኛ ዜና 31 ቁጥር 21 ላይ እንደዚህ ይላል እግዚአብሔር ቤት መቅደስን ቤተ መቅደስን በማገልገልም ሆነ ለእግዚአብሔር ህግና ትእዛዝ በመገዛት አንጻር ያደረገውን ሁሉ በፍጹም ልቡ አምላኩን በመፈለጉ አከናወነ በመንፈልግ አከናወነ ቀጥሎ ተሳካለት ሁለተኛ ዜና 31 ቁጥር 21 ላይ እግዚአብሔርን ቤተ መቅደስ በማገልገልም ሆነ የእግዚአብሔር ህግን ትእዛዝ በመገዛት አንጻር ያደረገው ሁሉ ይላል በፍጹም አምላኩን በመፈለጉ በመፈለግ አከናወነ ምን ያደረገለት ይመጣ ተሳካለት ይችላል በፍጹም ልቡ ሁል ጊዜ የትኛውም ነገስታት የትኛውም ሰው ብዙ ፍላጎታች አለ ፍላጎቶች ግን ከዚህ ከአይምሮ ስለመጡ አይሳኩም ግን ከልብክ ከፈለከ ቆፍረት ያገኘዋል። ሰው ከልቡ ሲፈልግ ከልቡ ማሻት ሲጀምር የፈለከውን ነገር ሁሉ ፕሮቫይድ የሚያደርግ ማንኛውም ጎች ነው ስለዚህ ሰው ፍላጎቱን ከአእምሮ አንስቶ ወደ ምንድ ነው ወደ ፊት ስለዚህ ነው ለጥሩ መጽሐፍ እያነበብን ልባችን ግን ውድቀትን አለመሆንን ፍርአት ካለ የምናገኘው ልባችን ልባችንን ነው ስለዚህ ለመፈለግ ከልባችን ውስጥ እውነተኛ ዲዛይን የምንሻውን የሚጠቅመንን ነገር ብቻ ከእግዚአብሔር ቃል ጋር ሆነን አላይ ወደዚህ ፍላጎት ወደዚህ መሻት ብንፈልግ ከዛ ማንኳኳት የምንጀምረው ነገሮችን አግሬሲቭ መፈለግ ምንጀምረው በዛ መልክ ስለሆነ ይሳካልናል ለዚህ ነው ወዳጆች ወደሱ ቤት የመጡበትን ሰው አደለን እንጀራ ለማግኘት አደለን ለሊትም ቢሆን አደለን ወደ ወዳጆቹ ቤት ምን አደረገ ማትነው ስለዚህ ማንኳኳቱን ሰው ሲሰማው ምንድን ነው የሚሄድ አይደለም ብቶ አይመለስ ለምን ማንኳኳቱ ቦልድነስ ነው ሀንድረድ የማግኘት ዲዛይር ነው ስለዚህን ሰውዬ ብቶም ምን አደረገም አናን ነው እንኳን ቋጣቻሉ አይደለ ትንሽ ይላሉ ማለት ግን አንኳን በር የሚሰብር ከሆነ ግን ደንግጠው ሁላ መነሳት አይቀርም ሶሉሽን ካልመጣ ምንም የለም ልክ እንደዚህ ትሩ የሆነው ዲዛይን ትረስቲንግ ከልብ ነገሮች ስትፈልግ ዩሉን ታቢስ ነው ምክንያት እዚህ ጋር ሰው መጣ ቻሌንጅ መጣ አገር ተለወጠ ምናምን ያምን ነገር የሚባል ነገር የለም ለምን አንተ ነገሮችን ለማግኘት የተነሳው ከልብ ስለሆነ ከልብ ስትሆኑ የተቀበረውን ነገር እንኳን ለአንተ ፕሮቫይድ ማድረግ ይጀምራል። ብዙ ነገሮችን ያልተሳካንባቸው ያላገኘንባቸው ከልባችን አይደለም። ልናደረገው እንችላል ግን ለበጣ ነው ምንም የለም ሁሉም ሌላ ማንም ሰው በአገልግሎታችሁ ለመሳካት ከፈለጋቸው ከልብ አንዳንድ ዘማሪዎችን ተመልክ ለምሳሌ ምንም በሌለበት ጫካ ውስጥ ወይም ገጠር ውስጥ ብለው ዘማሪ እንደመሆኑ ከተማ እንደሚገቡ ቪዥን እያደረጉ ይዘምራሉ። ድምጻቸውን ምን ያረጋል ያሰለጥናሉ የሚገርም ድምፅ ያወጣሉ ያለ ኪቦርድ በጊታር ወይም ጊታር በሌለበት በድምጽ ብቻ ሰውን ያስለቀሳሉ ከዛ ልባቸው አንን ነገር ኪቦርድ የለም ከተማ ኮንፍራንስ የለም አገልግሎት የለም ብዙ ክራውድ የለም በሚል ታይም ሳይሆን በሙሉ ልባቸው ቁጭ ብላቸው ከልባቸው ይፈልጋሉ ከዛ ያ ፍላጎቶቻቸው ዛሬ ከተማ ላምጡ እኛ ፊት ምን ያደርጋቸዋል እንድናለቅስ እንድንመረክ ያደርገናል ከዛ ያ ፍላጎቶቻቸው ከገጠር ስፍ መጣቸው አንድ ነቢት እዚ ላልኛ ቤት መጥቶ ገጠር ሆኜ ነብዩ ከተማ ሆኝ እንደመገነብኝ ከዛ እግዚአብሔር እንደ ጥቁር ነገር እንደ ዘንዶ ነገር ሰኝ ነበር ከዛ ሳይው ጋር አስፋልት ሲያሳይ አስፋልት በሌለበት ቦታ ላይ በኋላ ትልቅ ስሙን አስፋልት ነው ያለ ቃስ አምፖል ደግሞ እንደ ሳት ሆኖ ነበር ማለት ነው አምፖል በሌለበት ቦታ ነበር ያን የሚያውቁት ከተማ እንደሆነ አምፖል እንደሆነ ባላየበት ታይም ላይ እዛች ቁጭ ብሎ ገጠር ውስጥ ያን ቪዥን ይመለከታል ያን ከልቡ ይፈልጋል የለም ማገለግለው የለም ምሰብከው የለም ተነብት ብሎ አልቀበ ለከብቶች ለገበሮች ይገረብ ነበር ይናገር ነበር ስለዚህ ዛሬ ብዙዎቻችን ሁሉን ነገር ከለበጣ ስለምናርገው ስለደረሰብን ብቻ ትንሽ መሰናክል ለዚህ ነው ከፈለክ ኪቦርድም የለም ዘማሪም የለም ምንም የለም የሚገርም ሰዓት መውጣት ትችላለህ በቃ የሚያስፈልገው እውነተኛ ፍላጎት ያለው ሁለት ሶስት ሰው ብቻ ሺህ ነገር ሁሉ ዲስትራክት የሚሆነው ሁሉ ነገር ጸንቶ ፍሬ የማያፈራው እውነተኛ ዲዛየር በሌላቸው ሰዎች ስለጋ